ሰላም አድማጮቻችን ይህ ምልከታ የተሰኘው ዝግጅታችን ነው በዚህ ዝግጅት የተመረጡ ወቅታዊ ጉዳዮች ላይ የተለያዩ ምልከታዎችን እናቀርባለን እርሶን በነጻነት ሐሳቦን አመለካከቶን ያካፍሉን ዘንድ እናበረታታለን ሚዛናዊነት መለያችን ጤና ይስጥልን የዛሬው ምልከታችን በተለይ በአሁኑ ሰዓት ልባችንን ሰቅዙ ሐሳባችንን ሰብስቡ በተለይ ደግሞ ሁለንተናችንን ተቆጣጥሮ የሚገኘው መከላከያ ሰራዊት ከተነጋገረ ያደረገ ያለው ውጊያ ጉዳይ ነው ይሄ ውጊያ ጥቂት ሰዎች አስበውበትና አልመውበት ያመጡብን ጣጣ ነው በዚህ ጦስታዚያ እጅግ በርካታ ወገኖች ስቃይ ያዩ ነው ከ33000 ሰው በላይ በሱዳን ስደት ላይ ይገኛል እነኚህ ኢትዮጵያውያን ስደተኞች መከራቸውን የሚያዩት የጥቂት ሰዎችን ፍላጎት ለማርካት መሆኑን ስናስብ ደግሞ ጅግ መራር ይሆናል ለዚህም ነው ጦርነቱ ከመደረጉ በፊት ባይደረግ መልካም ነበር ነገር ግን እነኚህ ከጦርነት ውጪ ህልምም የሌላቸው ወገኖች ይህንን ዘግናኝ ጦርነት በክፉ መልኩ እንዲጀመር ያደረጉት ወንድምን በወንድም ላይ በማነሳሳት በተለይ ከ20 አመት በላይ በአንድ ካምፕ ውስጥ የከተሙ ወንድማማቾችን በማጋጨት ባልታሰበ መልኩ እንዲሰው ያደረገ የጦርነት ሂደት ታዲያ ይህ ሂደት በተለያየ አይነት መልኩ ታይቷል በእርግጥ ደግሞ በውጭም በውስጥም የሚገኙ የዚሁ በሰው ልጆች ስቃይ የሚደሰት ቡድን አባላት ያደረጉት ርብርብ እጅግ ሲያስተዛዝብ ቆይቷል ይህ ጦርነት አጀማመሩ ራሱ ዘግናኝ ከመሆኑ የተነሳ ብዙ ሊባልለት በተገባ ነበር ነገር ግን ይህ ችግር ወዴት ሊያመራ እንደሚችል ማን ጋጣቱን እንደሚቀሳሰር ልብ ይሏልና ዘርዘር ውስጥ መግባቱ ላይ ያስፈልግ ይችላል አዎ ኢትዮጵያ የኢትዮጵያውያኖች ነች ማንንም የማይነጥቃቸው የማንነት ምንጭ በውጭ ሀገር የሚገኙ የተህነግ አባላት አሁንም ውሸትን ከመዘዋወር ወደ ኋላ አላሉም ተህነግ በተፈጥሯ የውሸት የተተበተበች ድርጅት መሆኗን ፀሐይ የሞቀው ጉዳይ ነውና ብዙ ላንገፋበት እንችላለን ሰሞኑን ግን በተለያዩ አቅጣጫዎች የሚነገሩ ውሸቶች ዘግናኝ ሆነው አግኝተናቸዋል የተህነግ ሰዎች ውሸትን እውነት ነው ብሎ ለሰውን ለማሳመን የማይቆፍሩት ተራራ የለም በአሁኑ ሰዓት በርካታ የትግራይ አካባቢዎች በመንግስት ቁጥጥር ስር ሆነዋል ትልልቆቹ አክሱም አድግራት አድዋ ሁሉም በመንግስት ቁጥጥር ስር ሆነዋል በማናቸውም ሰዓት መንግስትን ደግፈነው ማልደግፈነው ህወሓትን የሚያህል ለ40 አመታት የትግራይን ህዝብ ሲያስጨፈጭፍ የነበረ ለ27 አመታት ደግሞ ቀሪውንም ደምሮ ኢትዮጵያን ሲያሰቃይ የኖረ ድርጅትን ለማጥፋት የሚደረገው ጥረት መቼም ቢሆን ድጋፍ እንጂ ንፍገት አያሻውም ለዚህም ነው ይህ ጦርነት አስፈላጊ ባይሆንም ህዝባችን የሚያልቅበት ቢሆንም የተህነግ መጥፋት ግን ለኢትዮጵያ ህልውና መሆኑ እሙን ነው ታዲያ ሰሞኑን ቴዎድሮስ አድሃኖም በተለያየ አይነት መልኩ የዲፕሎማሲ ስራ ሲሰሩ እንደነበረ ማስረጃዎች ወጥቷል መንግስትም ሁኔታውን በቅርበት እየተከታተለው መሆኑን ይፋ አድርጓል ይሄ ይበል የሚያሰኝ ስራ ነው እንዲህ አይነት ቦታ ላይ የተቀመጠ ሰው ለዚህ መንግስት ጁንታ ለሚነው እኛ ደግሞ የኢትዮጵያ አጥፊ የሆነ አባል የነበሩና በአባልነት አሁንም የሚገኙ ሰዎች በተለያየ አይነት መልኩ የዲፕሎማሲ ስራ ሲሰሩ ሚስተዋሉት ዶክተር ቴዎድሮስ አድሃኖም በተለያየ አይነት መልኩ ሙከራ ሲያደርጉ እንደነበረ በርካታ መረጃዎች ይፋ አድርገዋል በተለይ ደግሞ የሳቸውን ስራ በአደባባይ ያወጣውና በብርቱ ሲከታተል የነበረው ጋዜጠኛ መሐመድ ተወከል በርካታ ስራዎችን በመስራቱ ሊመሰገን ይገባል የቴዎድሮስ አድሃኖምን ዜና በአልጀዚራ እንግሊዘኛ ዜና ሰፊ ሽፋን እንዲሰጠው ሙከራውን አድርጓል ቴዎድሮስ አድሃኖም ግብጽ ማቅናቱንም ግብጽ ለሚገኙ ጋዜጠኞች ጋር በመመካከር በአደባባይ አስጥቶታል በተለያየ አይነት መልኩም የቴዎድሮስ አድሃኖምን ስራ በአደባባይ እንዲወጣ በድንቅ ስራው ጋዜጠኛ መሐመድ ተወከል ሊመሰገን ይገባዋል ቴዎድሮስ አድሃኖም ብዙ ጣጣ ያለባቸው ሰው ናቸው በተለያየ ጊዜም የቴዎድሮስ አድሃኖምን ድምጽ አሰምተናቸዋል በእርግጥ 96 ሚሊዮን የሚገመተው ህዝባችን መሐከል 8 ሚሊዮኑ በረሃብ በተሰቃየበት ሰዓት ቴዎድሮስ አድሃኖም በቪኦኤ ወጥተው ያሉት ዘግናኝ ነበር ከ96 ሚሊዮን
8 ሚሊዮን ቢራ 88ቱ ምንም ችግር የለበትም ብለው የተናገሩ ሰው ናቸው። 8 ሚሊዮንን እንደ 8 ቁንጫ ቆጥረው ሶስት ጊዜ መብላት መለስ ያለው ነገር ነበር። አሁን ዋናው ጥያቄ 8 ሚሊዮን ከስንት ነው ነው? የዛሬ 25 አመት እንግዲህ ዳብል አርገናል ፖፕሌሽን። አሁን 8 ሚሊዮን ከ96 ሚሊዮን መሆኑ ነው። ከ96 ሚሊዮን 8 ሚሊዮን ስንት ነው የሚሆነው? 88 ሚሊዮን ኢዝ ኦኬ። ስለዚህ የህዝብ እድገቱን ግምት ውስጥ ማስገባቱ ጥሩ ነው። ምክንያቱም ፕሮፖርሽኑ መጠኑ አልጨመረም ቀነሰ። የኝህን ሰው ታሪክ ነው ዛሬ በአደባባይ የወጣው። ድሮም ቴዎድሮስ አድሃኖም ለቦታው አይመጥኑም ስንል የዚህ አሰቃቂ ቡድን አባል መሆናቸው ብቻ ሳይሆን የድርጅቱ ስራ አስፈጻሚ መሆናቸውን በመግለጽ ነበር። ኢትዮጵያ በርካታ ነገሮችን አሳልፋለች። እንደ ቴዎድሮስ አድሃኖም አይነት ደግሞ ብዙ ጉዳቱን የሚጎዳው ህዝብን ተንተርሶ ነው። አሁንም የህዝብ ሐሳቢ በመምሰል ለዚህም ነው የደረሰባቸውን ወንጀላና ወቀሳ ለማስተባበል በወጡበት ጊዜ እኔ አመደግፈው አንድ ወገን ቢኖር ሰላም የሚመጣበትን መንገድ ብቻ ነው ማለታቸው እጅግም ያስተዛዝብ ነው። ሰላምማ እንዲመጣ የደቡብ አፍሪካው መሪ፣ የናይጄሪያው የቀድሞ ፕሬዝዳንት፣ የኬንያው፣ የዩጋንዳውና የተለያዩ ሀገራትም የሚፈልጉትና የኢትዮጵያ መንግስትን የለመኑበትና የጠየቁበትም አውድ አደባባይ የወጣ ነው። ከዛ ይልቅ ይህንን ሁኔታ ለመፍታት ተህነግ ምን ማድረግ አለበት የሚለውን ማሰቡ ይቀል ነበር። እጅ መስጠት ወይም ደግሞ ከተሞች በጦርነት ከመያዛቸው ይልቅ በአደባባይ ማፈግፈግን እንዲመርጡ ማደረጓቸው ነበር። የቴዎድሮስ ምኞት አሁንም አደራድሮ የተህነግን ግንባር ወደፊት ማምጣት እንደሆነ በይፋ አሳይተውናል። ጭራሽም እኔ የምፈልገው አንድ ወገን ቢኖር ሰላም የሚመጣበትን መንገድ ነው። ሰላምንማ ደማንበት፣ ቆሰልንበት። የተንኮል አጋሮቹ ጥቂት ወታደሮችን አታለው በርካታ ጥፋት አጠፉበት። የተኛ ወታደርን አረዱበት። በማይካድራ ህይወትን ቀጩበት። እናም ባስከሬን ላይ ጨፈሩበት። ይህ ይበቃዎት ነበር። ሰላም ለማግኘት መጀመሪያ ሰላምን ማወቅ ያስፈልጋል። እርሶ ሰላም ቢሆኑ ኖሮ ቀድመው ከአገሮ መንግስት ጋር ተነጋግረው ሁኔታዎችን መፍታት የሚችሉበትን መንገድ ጠጠር በወረወሩ ነበር። ካደፈጡበት የወጡት ሲጋለጡ ሆነ እንጂ። ይህ ጦርነት ብዙ መከራ አምጥቶብናል። ኢትዮጵያውያን አሁንም በስደት ላይ ናቸው። ኢትዮጵያውያን ወታደሮችም በውጊያ ላይ ድል ቢቀዳጁም ደም እየፈሰሰ እንጂ እየሮጡ የሚገባበት እንዳልሆነ ሙን ነው። ታዲያ ይህንን ጦርነት ማቆም የሚቻለው ድሮ ነበር ቢባልም አሁንም የመጨረሻዋ የመቀሌ እልቂት ጥቂት ሊታሰብበት የሚገባ ይመስላል። ሰሞኑን በርካታ ከተሞች የመያዛቸውን ያህል መቀሌም በአጭር ጊዜ መያዙ አይቀርም። ታዲያ ህይወት ለምን ይጥፋ? ለምንስ እንደ አክሱም አየር መንገድ ያሉ የቱሪስት መስህብ የሆኑ ቦታዎች በአረመኔው ቡድን ይጋዩ ይውደሙ? ይህ እንዳይሆን አሁንም ትንሽ ቀዳዳ አለች። ያችን ቀዳዳ መጠቀም ይቻላል። ማፈግፈግ ወይም እጅ መስጠት። ህዝብ አደባባይ ወጥቷል። በአድግራት ወታደሩን ሲቀበል ታይቷል። በአድዋም እልል ያሉ እናቶች እንዳሉ የሚዘነጋ አይደለም። በትግራይ የሚደረገውን ደባ ትንሿ ልጅ ከጠላ ሻጭ እናቷ ተነጥቃ ወደ ጦር ግንባር የተላከች እንስት። ታዲያ ይህ ጦርነትን አስከፊነት በተለይ ለትግራይ ህዝብ የሚነገረው አይደለም። ጦርነት መቼም ቢሆን የማይፈለግና የመጨረሻ አማራጭ ነው። እናም እዛ ውስጥ ተዘፍቀናል። አሁንም በአደባባይ እየወጡ መዋሸቱ ጥቅም የለውምና በቃ ሊባል ይገባል። የዛሬውን መልከታችንን ከዚሁ ላይ አልወረርንምና የጓደኝነት ፍቅር ጥግ የሚያስረዳ የወታደሮች ታሪክ አካፍዬ ልለያችሁ። ይህንን ታሪክ የወታደሮችን ታሪክ በቅንጭቡ በማስረዳት በሚታወቀው ይድነቃቸው ከበደ ያገኘሁት ነው። ጦርነቱ ጋብ ካለ በኋላ አንድ ወታደር በውጊያ ሜዳ የወደቀውን ጓደኛውን ለመፈለግ አለቃውን ያስፈልቀዳል። አለቃውም መሞቱ ለማያጠራጥር ሰው ብለህ ሕይወትህን አደጋ ላይ እንድትጥል አልፈቅድልህም በማለት ፈቃድ ይነፍገዋል። ወታደሩ ግን አሻፈረኝ ብሎ ፍለጋውን ይቀጥላል። ከፍለጋ በኋላ እሱም ሞት አፋፍ ላይ ባደረሰው ሁኔታ ቆስሎ የሞተ ጓደኛውን አስከሬን ተሸክሞ ይመጣል። አለቃውም ይሞታል ብዬህ አልነበረም? ለሚሞት ሰው ብለህ ይህን ሁሉ መስዋዕትነት መክፈል ነበረብህ በማለት ይወቅሰዋል። ወታደሩ ግን በስራው ደስተኛ ነበር። አለቃዬ፣ ይሄ እኮ ምንም ማለት አይደለም። ጓደኛዬ በሞት አፋፍ ላይ ደርሼበት ያለኝን ብነግርህ
ትረዳኝ ነበር አለው። አለቀውም ምን አለ ሲለው ወታደሩ መለሰ እንደምትመጣ እርግጠኛ ነበርኩ አለኝ ብሎ ነገረው። እንግዲህ ታሪኩ ብዙ ነገር ይነግረናል። እነዛ ለሊት ነገር ያገሬን ድንበር ልጠብቅ የህዝብን ፍጅት ላስቆም ብለው ለ20 አመታት በቀበሮ ጉርጓድ ውስጥ የተቀመጡ ወንድሞችን በላያቸው ላይ ጥይት ማርከፍከፍ ይሄው የነዚህን አይነት ወታደሮችን ህልም ማምከን ነው። ማን ማንን ያምናል? ወታደር ማች ነው ለሞቱም ደግሞ በቅርቡ ያለውን ያምናል። አምኖት ለተቀመለው ደግሞ እንዲህ ይሰዋል። ታዲያ እንዲህ መከባበርና መፈቃቀር ያለበት ጦር ውስጥ እንደ ተነገ አይነት ድርጅት በመሃል ገብቶ አንዱን አንዱ እንዲገድለው ሲያደርገው ስንሰማ እንዴት ያሳረን? እንዴት የጦርነት ቶሎ መቋጨት አለበት ብለን አንጮህ? አዎ በድል መቋጨት አለበት በቶሎ። ለዛሬ አበቃው። ጤና ይስጥልኝ። ሰላም አድማጮቻችን፣ ይህ ምልከታ የተሰኘው ዝግጅታችን ነው። በዚህ ዝግጅት የተመረጡ ወቅታዊ ጉዳዮች ላይ የተለያዩ ምልከታዎችን እናቀርባለን። እርሶን በነጻነት ሐሳቦን አመለካከቶን ያካፍሉን ዘንድ እናበረታታለን። ሚዛናዊነት መለያችን ነው።